ሃይ እንዴት ናችሁ? ዛሬ በድጋሚ ወይላ ስራ ወይም በሌላ ቪዲዮ ተገናኝተናል። ዛሬ የማቀርብላችሁ ኢንዲያን ቺክን ካሪ ኮኮናት ነው። በጣም አሪፍ ትወዱታላችሁ። ምን እንዳለኝ እንዴት እንደሚሰራ አብረን እናያለን። እሺ እዚህ ጋር ያሉኝን ነገሮች ይገልጻሉ ማለት ነው። እዚህ ጋር 2 የሻይ ማንኪያ ኪዩሚን ሲድ አለኝ። እዚህ ጋር 4 የሻይ ማንኪያ ካሪ ፓውደር አለኝ። እዚህ ጋር 1 የሻይ ማንኪያ ጨው አለኝ። እዚህ ጋር 1 ቴብል ማንኪያ ወይም የሾርባ ማንኪያ 1 ጅንጃል አለኝ። እዚህ ጋር 3-4 ፍሬሽ ቃሪያ አለኝ። እናንተ እንደፈለጋችሁ ማብዛት ትችላላችሁ። እዚህ ጋር ሚልክ አለኝ። ኮኮናት ሚልክ ነው ያለኝ 400 ሚሊ ነው ያለኝ። እሱ መጠቀም ትችላላችሁ። እናንተ ከፈለጋችሁ ከፍ ማድረግ ትችላላችሁ። እዚህ ጋር ሽንኩርት አለኝ። እዚህ ጋር ዶሮ አለኝ። የተለያየ ፓርት ነው። በደንብ አጥቤዋለሁ በሎሚ በጨው። እናንተ በደንብ አድርጋችሁ ጠቡ። ይሄን ይመስላል። ቀጣዩ አብረን እናያለን። እሺ ድስ ወይም መጥበሻ ትዳላችሁ። ከዛ ዘይት ትጨምራላችሁ። ዘይታችሁ መጋል አለበት። ከዛ 2 የሻይ ማንኪያ የተጠቀምኩት ማለት ነው። ኪዩሚናችንን እንጠብሰዋለን። ጣሙ ምርጥ ይሆናል ማለት ነው። የዘይቱ ጣም ይቀራል ማለት ነው። ኪዩሚን ይላል። መጀመሪያ ሁሌ ኪዩሚናችሁን እንጥበሱ። ከዛ ሌላውን ቀጣዩን ደግሞ ጨምራለሁ። ምንድነው የምጨምረው? ዶሮ ነው። ዶሮ የፈለጋችሁትን ፓርት መጠቀም ትችላላችሁ። ከዛ ዶሮአችንን ለ4 ደቂቃ እንጠብሳለን ማለት ነው። አብረን ከኪዩሚኑ ጋር ከዘይቱ ጋር። ከዛ ቀጣዩን አብረን እናያለን። በቃዬ ለ4 ደቂቃ ለ5 እንጠብሰዋለን። ሁሉ ጊዜ ግን ኪዩሚናችሁን መጀመሪያ ጥበሱ። 2 የሻይ ማንኪያ ተጠቀሙት። ዘይታችሁ መጋል አለበት። ከ4-5 ደቂቃ በኋላ ቀጣዩን አብረን እናያለን። እሺ እየተጠበሰ ነው። ገና ይቀርዋል። ያው ገና ነው። ዘይቱ ከኪዩሚኑ ጋር እየተጠበሰ ነው። ምን እንጨምራለን? ሽንኩርታችንን እንጨምራለን። 2 የሻይ ማንኪያ ጨው የተጠቀምኩት እንጨምራለን። ፍሬሽ ቃሪያ እንጨምራለን። ከፈለጋችሁ ከትፋችሁ መጨመር ትችላላችሁ። ይሄን ለ4 ደቂቃ እንጠብሳለን። ያልከተፍኩበት ምክንያት ከከተፍኩትኝ በጣም ያቃጥላል። በኋላ ላይ ማውጣት ትችላላችሁ። ከፈለጋችሁ ደግሞ እንዲያቃጥላችሁ ከፈለጋችሁ ከትፋችሁ ቃሪያውን መጨመር ትችላላችሁ። በጣም አሪፍ ምግብ ነው። ትወዱታላችሁ። ቀጣዩን አብረን ያለን ከ4-5 ደቂቃ በኋላ። እሺ ይኸውላችሁ እየተጠበሰ 2 ደቂቃ 5 ደቂቃ ሆኖት እንዳለ 10 ደቂቃ ሞልቶታል ማለት ነው። 1 ማንኪያ ነው የሻይ ማንኪያ ጨው ያረኩት፣ 2 አይደለም ይቅርታ። አሁን እዚህ ጋር ምን እንጨምራለን መሰላችሁ? 1 የሾርባ ማንኪያ ነው የተጠቀምኩት ነጭ ሽንኩርትና ዝንጅብል። 4 የሻይ ማንኪያ የተጠቀምኩት ካሪ ፓውደር። ይሄን ካሪ ፓውደር እና ነጭ ሽንኩርት ዝንጅብሉን ለ2 ደቂቃ በደንብ አድርገን መጥበስ አለብን። እንጠብሳለን። እንደነገርኳችሁ ካሪ ፓውደር ከፈለጋችሁ ከሾፕ መግዛት ትችላላችሁ። እኔ ቤት ውስጥ የሰራሁት አለ፣ እሱን መጠቀም ትችላላችሁ። አይታችሁ ቪዲዮ። ይሄንን ለ2 ደቂቃ ቅመሙን እንጠብሳለን። ከዛ ቀጣዩን አብረን እናያለን ማለት ነው። ዶሮ እየበሰለ ነው። እሺ አሁን ኮኮናት ሚልክ ነው ምን ጨምረው። እንደነገርኳችሁ 400 ml ነው። 1 ካን 1 ቆርቆሮ ያው 400 ml ነው። ይሄንን እንጨምራለን። ከፈለጋችሁ በእንግሊዝኛ ከፈለጋችሁ በአረብኛ አለላችሁ 400 ml ነው እንጨምራለን። እሱን እናበስላለን ማለት ነው። ለ10-12 ደቂቃ እናበስላለን። እሳታችንን ማከለኛ አድርገን ማለት ነው። ዋው አያችሁት እንዴት እንደሚያምር? በጣም ነው የምወደው። ምርጥ ነው። ከፈለጋችሁ በቂጣ ከፈለጋችሁ በሩዝ ከፈለጋችሁ ሳይድ አድርጋችሁ መመገብ ትችላላችሁ። ለ12 ደቂቃ አበስለዋለሁ። ከዛ ክዳን ካላችሁ ክዳኑ እሳታችሁን ማከለኛ አድርጋችሁ አብሰሉ። ከ12 ደቂቃ በኋላ እናየዋለን ማለት ነው። እሺ ይኸውላችሁ 12 ደቂቃ ሞልቶት እንዴት ምርጥ ሆኗል። ጋዙን እናጠፋለን። ጨዋችሁን ቼክ አድርጉ። በጠረጴዛ ዙሪያ እንገናኛለን። በጣም ያምራል። ምርጥ ነው። በጠረጴዛ ዙሪያ እንገናኛለን። እሺ ይኸውላችሁ ኢንዲያን ቺክን ካሪ ከኮኮናት በጣም ሚልክ ምርጥ ሆኖ አሪፍ ሆኖ እዚህ ጋር ሰርቻለሁ። በጣም ቆንጆ ነው። በጣም ነው የምወደው። እናንተ መጠቀም ትችላላችሁ። ከፈለጋችሁ ሰላጣ ሰርታችሁ በቻፓቲ በቂጣ በሩዝ መመገብ ትችላላችሁ። የዛሬ ቪዲዮ ይሄ ነበረ። በጣም ምርጥ ቪዲዮ ነው። ሰርታችሁ ተመገቡ። እንግዳ ሲኖርባችሁ ሰርቭ ማለት ትችላላችሁ። ቪዲዮን ሼር አድርጉ፣ ላይክ አድርጉ፣ ሰብስክራይብ አድርጉ። ለደጋፊዎቼ ሳላመሰግናችሁ አላልፍም። በሌላ ስራ እስከምንገናኝ ስሩና ተመገቡ። ይሄ ነበር የዛሬ ቪዲዮ። ቻው።